ተማሪዎች እንዴት ናችሁ? አሁን ደግሞ ሌላ ትንሽ ከበድ ያለ ጥያቄ ነው ይዤላችሁ የመጣሁት። ይህ ጥያቄ እንግዲህ አንድ ተለቅ ያለ አረንጓዴ ጎነ 3 ወይም ትራያንግል ይሰጠናል እና በውስጡ ደግሞ ሁለት አይ 3 አነስ አነስ ያሉ ጎነ 3ቶች አሉ። እነዚህ ማለት ነው እና የተለያዩ አንግሎች ተሰጥተውናል። እንግዲህ እንደዚህ አይነት ሳጥን የመሰለ ልክ ከአንግሉ አጠገብ እንደዚህ አይነት ሳጥን የመሰለ ምልክት ሲደረግ ይሄ ማለት ይህ አንግል በጠቅላላ 90 ዲግሪ መሆኑን ነው የሚያመለክተው። እዚህ ጋርም ሌላ ባለ 90 ዲግሪ አንግል አለን። እዚህ ጋርም ባለ 90 ዲግሪ አንግል አለን። በተጨማሪ ደግሞ ይህ አንግል 32 ዲግሪ እንደሆነ ተነግሮናል። ከዚህ የተጠየቅነው የዚችን አንግል ዋጋ ወይም ልኬት እንድናገኝ ነው። እቺ እንግዲህ በአማርኛ ጠ የምትለዋን ፊደል ትመስላለች፣ ግን በጂኦሜትሪ ቴታ የምትባል የግሪክ ፊደል ስትሆን በጂኦሜትሪ ትምህርት ላይ የግሪክ ፊደሎችን የምንጠቀምባቸው አጋጣሚዎች ስለሚኖሩ ያው እቺ ቴታ ተብላ ነው የምትነበበው። በአማርኛ ያው ት የሚለው አማርኛ ላይ በአማርኛ ፊደሎች ድምጽ ማውጣት አይቻልም፣ ግን ቴ ልበለው ቴታ ልበለው ምንም አይደለም። እንግዲህ የዚችን የቴታን ዋጋ ነው ፈልጉ የተባል ነው። እንግዲህ አሁን ይሄ 90 ዲግሪ መሆኑን እናቃለን አይደለ? ስለዚህ በአይናችን ስናየው በደንብ መልሱን እንደምናውቀው እንዲታወቀን እዚህ ጋር 90 ብዬ ልጻፍበት እና ይሄ አንግል በጠቅላላ 90 ዲግሪ መሆኑን ያውቺ ምልክት ትነግረናለች። አሁን ለምሳሌ እቺኛዋን አንግል ኤክስ ብላት እቺን ኤክስ ብላት ፈታ ሲደመር ኤክስ 90 ዲግሪ መሆኑን አቃለሁ። እና በነገራችን ላይ ሁለት አንግሎች ተደምረው 90 ዲግሪ ሲሞሉ ኮምፕሊመንተሪ አንግሎች ይባላሉ። ኮምፕሊመንተሪ ስለዚህ ያው ኮምፕሊመንተሪ በስድስተኛ ክፍል ሂሳብ ትምህርት ላይ እንደተማራችሁት ቀጤ አሟይ አንግሎች እንደማለት ነው። ስለዚህ ኮምፕሊመንተሪ አንግሎች ናቸው። ሲደመሩ 90 ዲግሪዎች ይመጣሉ ማለት ነው። ይሄና ይሄ ሲደመሩ የዚህ አንግል 90 ዲግሪ ስለሆነ ኮምፕሊመንተሪ አንግሎች ይሆናሉ። ገብቷችኋል አይደለ? ሁለቱ ሲደመሩ 90 ስለሚሆኑ ሁለቱ ኮምፕሊመንተሪ አንግሎች ወይም ቀጤ አሟይ የምንለው በአማርኛ ማለት ነው። እንግዲህ እነሱ ተደምረው 90 ዲግሪ የሚመጡ ከሆነ የኤክስን ዋጋ ማግኘት ግድ ይለናል ማለት ነው። የኤክስን ዋጋ ደግሞ ለማግኘት ምን ማድረግ እንችላለን? የኤክስን ዋጋ ለማግኘት እቺኛዋን ትራያንግል መመልከት እንችላለን። እቺኛዋ ትራያንግል እንግዲህ ውስጣዊ አንግሎቿ እቺኛዋ፣ እቺኛዋ እና እቺ ኤክስ ናት እና ሶስቱ ሲደመሩ 180 መምጣት እንዳለባቸው እናውቃለን። ስለዚህ 32 ሲደመር 90 ሲደመር ኤክስ 180 ዲግሪ መሆን ይኖርበታል። ለምን? የማንኛውም ትራያንግሎች ውስጣዊ አንግሎች ሲደመሩ 180 ስለሚመጡ እና እቺን ትራያንግል ነው እያየና ያለ ነው ማለት ነው። እቺን ትራያንግል ስለዚህ 32 ሲደመር 90 ስንት ይሆናል? 122 አይደል? 122 ዲግሪ ይመጣል። ሲደመር ኤክስ እኩል ይሆናል 180 ዲግሪ። እንግዲህ ኤክስን ለማግኘት በግራም በቀኝም ምን ማድረግ አለብን? 122ን መቀነስ ይኖርብናል። ስለዚህ ኤክስ እኩል ይሆናል 180 ዲግሪ ሲቀነስ 122። ኤክስ ማለት እንግዲህ ከ180 ላይ 120ን ብንቀንስ 60 ይሆን ነበረ። ነገር ግን ሁለት እንደገና ስንቀንስበት 58 ይሆናል። ስለዚህ 58 ዲግሪ ናት ማለት ነው። ኤክስ 58 ዲግሪ ከሆነች 58 ልበላት እዚህ ጋር 58 ዲግሪ ከሆነች እዚህ ጋም በኤክስ ፋንታ 58ን ተክቼ
ቴታን ማግኘት እችላለሁ። ስለዚህ እቺኛውን ኢኩዌሽን እስቲ እንደገና ልጻፋት። ቴታ ሲደመር 58 እኩል ይሆናል 90 ዲግሪ። እንግዲህ 58 ዲግሪ ማለት ነው። ስለዚህ ቴታን ለማግኘት ምን ማድረግ አለብኝ? በግራም በቀኝም 58ን መቀነስ አለብኝ። 90 ሲቀነስ 58 ስንት ይሆናል? 90 ሲቀነስ 58 32 ይሆናል። ስለዚህ ቴታ 32 ዲግሪ ናት ማለት ነው። ስለዚህ 32 ዲግሪ ናት ማለት ነው። ጥያቄውን መልሰናል። ነገር ግን በተለያዩ ዘዴዎች ከዚህም ውጪ ሆኑ በተለያዩ ዘዴዎች ይሄንን መልስ ማግኘት እንችል ነበር። እንግዲህ መጀመሪያውን ዘዴ አይተናል። አሁን ደግሞ ሌላ ዘዴ ደግሞ እንፈልግ። እንግዲህ አሁን በሁለተኛው ዘዴ ላይ ምንድነው የምናደርገው? ትልቁን ይሄ ከሁሉም ትልቅ የሆነውን ጎነ 3 ወይም ትራያንግል ነው የምናየው። እና ከሱ ላይ ምን መረጃዎች ማግኘት እንችላለን? በመጀመሪያ ይሄ እንግዲህ x ነው ብንል ይሄንን አንግል ማለት ነው። ይሄንን አንግል x ብለን ብንጠራው ይሄኛው ያው 90 ዲግሪ መሆኑን ተነግሮናል። ይሄኛው ደግሞ 32 ዲግሪ መሆኑን እናቃለን። እና ይህ የዚህ ጎነ 3 ወይም የዚህ ትራያንግል ውስጣዊ አንግሎች ቢደመሩ ወይም ኢንተሪየር አንግሎቹ ቢደመሩ 180 እንደሚያመጡ እናቃለን። ስለዚህ x ሲደመር 32 ሲደመር 32 ዲግሪ ማለት ነው ሲደመር 90 ዲግሪ እኩል ይሆናል 180። ይሄ እንግዲህ የምናውቀው ነገር ነው ማለት ነው። እንግዲህ 32 ሲደመር 90 ስንት ይሆናል? 122 ይሆናል። ስለዚህ x ሲደመር 122 እኩል ይሆናል 180 ዲግሪ። ዲግሪ ማለት ይሄን እረሳለሁ አይደል? ያው እዚች ጋር ዲግሪ የምትለዋን ምልክት ትንሽዬ ኳስ ላስቀምጥ። ስለዚህ x ስንት ሆነ ማለት ነው? ከሁለቱም ጎኖች የዚህ ኢኩዌሽን ጎኖች ከሁለቱም 122ን ስቀንስ x 58 ዲግሪ ይሆናል ማለት ነው። ስለዚህ x እኩል ይሆናል 58 ዲግሪ። 58 ብዬ ልጻፍበት 58 ዲግሪ። በጣም ጥሩ። እንግዲህ አሁን ሌላ ይሄ ወደዚህ ወደ ቴታ የቴታን ዋጋ ለማወቅ እንዲያስችልኝ ሌላ መረጃ ያስፈልገኛል። እንግዲህ አሁን የዚህን አንግል ይሄ ሁሉ አንግል 90 መሆኑን እናቃለን። በተጨማሪ ደግሞ ይሄ አንግል 90 መሆኑን እናቃለን። ይሄ አንግል 90 ከሆነ አጠገቡ ያለው አንግልም 90 መሆን አለበት። ምክንያቱም እነዚህ ሰፕሊመንተሪ ወይም ቀጤ አሟይ አንግሎች ናቸው። ይሄና ይሄ ተደምረው የዚህን ቀጥ ያለ መስመር አንግሎችን ስለሚወክሉ 180 ስለሚሆኑ ይሄና ይሄ ተደምረው 180 ስለሚሆኑና ይሄኛው 90 መሆኑን ስላወቅን ይሄኛው የግድ 90 መሆኑን እንረዳለን ማለት ነው። ስለዚህ ይሄኛው 90 ዲግሪ ነው ማለት ነው። ስለዚህ ይሄኛው 90 ዲግሪ ነው ማለት ነው። ወይም በዚህ ሁኔታ ልጽፈው እችላለሁ። ይሄንን እንደዚህ አድርጌ 90 አድርጌ ይሄንን እዚህ ጋር 90 ብዬ ልጽፈው እችላለሁ። እንግዲህ አሁን ወደዚች ትራያንግል ወይም ወደዚች ጎነ 3 እንምጣ። ትታያችኋለች በስክሪፕቶ ላይ የምዳሰሳት እቺኛዋን ትራያንግል ብናይ ይሄ አንግሏ 58 ነው፣ ይሄ አንግሏ ደግሞ 90 ነው። እና የዚህን አንግል ዋጋ መፈለግ እንችላለን። ምክንያቱም ይሄ ይሄ እና ይሄ አንድ ላይ ተደምረው የግድ 180 ስለመምጣት ስላለባቸው፣ ስለዚህ እሷን አንግል y ብዬ ልጥራት። እቺኛዋን y ብዬ ልጥራት። ስለዚህ y ሲደመር 58 እንግዲህ 58 እቺኛዋ ናት እንግዲህ እዚህ ጋር ደረኳት ሲደመር 90 አይደል እቺኛዋ 90 እነዚህ ሶስቱ ሲደመሩ 180 ያመጣሉ። ስለዚህ ሲደመር 90 እኩል ይሆናል 180 ያው የትራያንግል ውስጣዊ ወይም ኢንተሪየር አንግሎች እንትን 180 ሲደመሩ 180 ስለሚመጡ ማለት ነው። እሺ ስለዚህ አሁን ዋይን ለማግኘት ምን ማድረግ እችላለሁ?
ከዚህ ላይ ይቅርታ y ሲደመር 90 ሲደመር 58 ስንት ነው 100 ሲደመር 58 158 ነው ከዛ ላይ 10 ሲቀነስ 148 ይመጣል ስለዚህ ሲደመር 148 ለበለው 148 እኩል ይሆናል 180 ዲግሪ ከዛ ከ 180 ላይ 148 ሲቀነስ y እኩል ይሆናል 30 ሁለት 180 ሲቀነስ 148 32 ስለሆነ ማለት ነው ስለዚህ y እኩል ይሆናል 32 ዲግሪ አገኘ ነው ይሄንን ዲግሪ ምትለው አመለክት ላስቀምጥና ስለዚህ y እኩል ይሆናል 32 ዲግሪ ይሄው አገኘሁት አሁን የሚቀጥለው ቦታ የሚቀጥለው ደረጃ ላይ ደረስን ይሄ y ይሄኛው ማለት ነው ይሄ y እና እቺ ያልታወቀች አንግል አንድ ላይ ቢደመሩ ምን ይሆናሉ 90 ይሆናሉ 90 መሆን ማለት ምን ማለት ነው በፊት እንደተማርነው ቀድም እንዳየነው እዚህ ጋችን ለማሳነስ ልሞክር ኦ ጭራሽ አዛነፍኩት ለማሳነስ ልሞክር ቀጤ አምዋይ ወይም ኮምፕሊመንተሪ ናቸው ሁለት አንግሎች ተደምረው 90 ከመጡ ብለን አንነበረ እናም እነዚህ ይህ y ይሄ ባለ 32 ዲግሪውና ይህ ያልታወቀ z ልበለው በብርቱካናማ ቀለም አርጌ z ልበለው ይሄ z ተደምረው የግድ 90 ዲግሪ መሆን አለባቸው ምክንያቱም ጥያቄው ባለን መሰረት እዚህ ጋር ሳጠን ስለሰጠን የዚህ አንግል በጠቅላላ የዚህ አንግል ልኬት 90 ዲግሪ እንደሆነ እናቃለን ይሄ 32 እንደሆነ እናቃለን ስለዚህ ይሄ z ከሆነ z እና y ተደምረው 90 መሆን አለባቸው ስለዚህ z ሲደመር y እኩል ይሆናል 90 90 ይሄንን ወደ እንደምታታ ሁለተኛው ስሌት እና የመጀመሪያው ስሌት ወደዚህ ላድርገው እና ላጥፋውና ቆይ ተመልሼ እመጣለሁ z እና y ተደምረው 90 ዲግሪ ይመጣሉ ብለናል የyን ዋጋ ቀድም አግኝተናል የy ዋጋ 32 ነው ስለዚህ በy ፋንታ 32ን መክተት ይችላልው ማለት ነው ስለዚህ z እንዳለች ትሆንና z ሲደመር 32 እኩል ይሆናል 90 ዲግሪ ስለዚህ ከz ላይ zን ለማግኘት ምን ማድረግ ይችላልው zን ለማግኘት ከ90 ላይ 32ን መቀነስ ይችላልው ስንት ይሆናል 58 ይሆናል ስለዚህ z እኩል ይሆናል 58 ዲግሪ አሁን እቺን አገኘው 58 ዲግሪ በመጨረሻ አሁን ምንድነው እየተፈጠረ ያለው እቺኛዋን ትራያንግል ነው አሁን ደግሞ ማየት ያለብኝ እዚህ ለምን የተጠየቅኩት ቴታ ስለሆነ ማለት ነው እንግዲህ ቀድም ይቺኛው 32 ብለን ነበር ቀድም የመለስናት እና አሁን በሁለተኛው ስልትም 32 መሆኗን ማግኘት ነው ፍላጎታችን እንግዲህ ይሄ 90 ከሆነ ይሄኛው 90 መሆን አለበት ምክንያቱም እነዚህ ሁለቱ አንግሎች ሰፕሊመንተሪ ስለሆኑ እነማ ይሄ አንግልና ይሄ አንግል ምክንያቱም ከስር ያለው ቀጥ ያለ መስመር ስለሆነ እነዚህ አንግሎች ተደምረው 180 ዲግሪ መሆን አለባቸው ለዛም ነው ሰፕሊመንተሪ ወይም ደግሞ ቀጥ ያለ አንግሎች የተባሉት ማለት ነው ስለዚህ ይሄ 90 ከሆነ 180 ሲቀነስ 90 ያው 90 ነው ስለዚህ ይሄኛውም 90 ዲግሪ ይሆናል ማለት ነው ይሄኛውም 90 ዲግሪ ይሆናል ማለት ነው ከዛ በመጨረሻም ይህ ዴታ እንግዲህ 32 መሆኑን አናቀም በዚህ ጊዜ ይሄንን በፊት የተበሰራ ነው ስልት ነው ያወቀው ስለዚህ ዴታ ሲደመር z ሲደመር ይሄ 90 የግድ 180 ዲግሪ መሆኑን ያው ጎነ 3 ወይም ትራያንግል ስለሆነ የግድ 180 ተደምሮ 180 መምጣት እንዳለባቸው እናቃለን ስለዚህ በቀይ ዴታን በቀይ ላድርጋት ዴታ ሲደመር ይቅርታ ሲደመር 58 ዲግሪ እንግዲህ z ማለት ነው እቺኛዋ 58 ዲግሪ ሲደመር እቺ 90 ዲግሪ አይደለች ሲደመር 90 ዲግሪ
በጠቅላላ 180 መሆን አለባቸው ምክንያቱም የትራያንግል ውስጣዊ አንግል ወይም ኢንተሪየር አንግሎች ስለሆኑ ማለት ነው። አሁን ቴታን ማግኘት እንችላለን። ቴታ 58 ሲደመር 90 ያው 148 ነው ብለናል። ስለዚህ ሲደመር 148 ዲግሪ እኩል ይሆናል 180 ዲግሪ። ቴታን ለማግኘት እንግዲህ ከግራም ከቀኝም 148ን በነቀንስ ስንት ይሆናል ማለት ነው? ከ180 ላይ 148 ስንቀንስ 32 ይሆናል ማለት ነው። አያችሁ በሁለቱም ስልት ያገኘነው መልስ አንድ አይነት ነው። እዚህ ጋም ቴታ 32 ዲግሪ፣ ይሄኛውም 32 ዲግሪ። እዚች ጋር ዲግሪ የምትለው ምልክት ላስቀምጥባት። 32 ዲግሪ እዚህ ጋር 32 ዲግሪ። ስለዚህ ሁለቱም ዘዴዎቻችን አንድ አይነት መልስ ነው የሰጡን ማለት ነው። ስለዚህ እዚች ጋር ቴታ 32 ዲግሪ ናት ማለት ነው።